የእግዚአብሔር ቃል ሲናገር ሁለተኛ ነገስት ምዕራፍ 2 ከቁጥር 19 እስከ 21 እንዲህ ይላል የከተማይቱም ሰዎች ኤልያስን እነሆ ጌታችን እንደምታየዝሽ ከተማ ኑሮ መልካም ነው ውሃው ግን ክፉ ነው ምድሪቱም ፍሬዋን ታጨነግፋለች አሉት እርሱም አዲስ ማሰሮ አምጡልኝ ጨውም ጨምሩበት አለ ያንንም አመጡለት ውሃው ወዳለበት ምንጭ ወጥቶ ጨው ጣለበትና እግዚአብሔር እንዲህ ይላል ይህን ውሃ ፈውሻለሁ ከዚህም በኋላ ሞትና ጭንገፋ አይሆንበትም አለ ይላል በፊት ይሰራ የነበረው ያው ጌታ መንፈሱ ዛሬም እርሱ ቀብቶ ባስነሳቸው ባሪያዎቹ ይሰራል እግዚአብሔር አምላክ ያኔ እንደተናገረው ዛሬም በጨው ብዙ ታምራት ሲደረግ የብዙዎችን ምስክርነት አይተናል እሁድ መጋቢት 5 ከማለዳው እስከ 7 ሰዓት ተኩል እንዲሁም ማክሰኞ መጋቢት 7 ሙሉ ቀን በጨው የሚጸለይበት እግዚአብሔር አምላክ በባሪያው አልፎ ድንቅና ታምራትን የሚያደርግበት ልዩ ጊዜ በማንኛውም ነገር መራራነት ያለባችሁ ሁሉ መራራነትን እግዚአብሔር አምላክ የሚያጣፍጥበት ድንቅ ጊዜ ነው አለን ከሚሉ ሰዎች ወደ እግዚአብሔር መንግስት ወይም ወደ ፍቅሩ ልጅ መንግስት ፈልሰናል ከሚሉ ሰዎች ወይም ለእግዚአብሔር ለአምላካችን ለልጁም ለኢየሱስ ክርስቶስ እጅግ ጥማት አለን የሚሉ ሰዎች ሊያደርጉ የሚገባው የመጀመሪያው ነገር እርሱ እግዚአብሔር የላከውን መቀበል ነው እኛ በአዲስ ኪዳን የምንኖር የእግዚአብሔር ቤተሰቦች ይህን ስናረግ ለኢየሱስ ክርስቶስ ቫልዩ ያሳጣን ስሙን ያወረድን ወይም ስሙን ከጨው በታች ያደረግን ከውሃ በታች ከዘይት በታች ያደረግን ሳይሆን የናዝሬቱ ኢየሱስ ይሄ የተቀደሰና የተቀባ ስም የተጠራበት ዕቃ ሁሉ እንደሚሰራ ይታወቅ ዘንድ እግዚአብሔር አምላክ ዛሬም በጨው ይሰራል ድግምት ጭንቅላት ላይ የተቀመጠ በልብስ የተሰራ በጸጉር ላይ የተቀመጠ በጥፍር ቀለም ላይ ያለ በገንዘብ ላይ የተደገመ በስም ላይ የተደገመ ነውዳ ነበርን ፈልገው ወታም ምግርግር አርኳት እዛና ልጅዋን አስተባለች እኔ ግን ዘልገላት ነው ስንክልክላረካት እንዴት አርገ በቃ እንዴ ጇን አንዴ ግሯን አንዴ ጇን አንዴ ግሯን አንዴ ራሷን ወገቧን ብዙ አመት ነው ያከራተትኩት ብዙ አመት ትዳር የለም ኦኬ ስራ የለም እሺ ምን የለም ስንት ናችሁ እሱ ላይ ያላችሁት 89 ቶሎበል ቶሎበል ስሚኝ እቴ አንቺን ከማፈራረሳቸው በፊት አሁን እኔ እንደ እግዚአብሔር ነብይ ቃል አወጣለሁ ጣላቶችሽ አሁን ይፈርሳሉ ባለቤት እዚህ ሀገር አይደለም ያለው መውለድ እንፈልጋለን እንሞክራለን አይሆንም ከአንዴም ሁለት ጊዜ ሞከረን አልተሳካም ሐኪም ቤት ሂጂና ታይ ያለኝ እኔ እግዚአብሔር ቤት ነው የምሄደው ሐኪም ቤት አልሄድም አልኩት እና ከዚህ ወሰድኩት ጨው ነበረ ጨውን በውሃ እያደረኩኝ እየጠጣው በወሩ ሐኪም ቤት ሄድኩኝ ስታይ ነፍሰ ጡር ነሽ ተባልኩኝ እምለው እግዚአብሔርን እምትፈልጉትን ነገር ጠይቁት ይሰጣችኋል እግዚአብሔር ጌታ ሆይ ሴት ልጅ ስጠኝ ነው ያልኩት እንደ ቃል እግዚአብሔር ልጅ ሴት ልጅ ሰጠኝ እኔ ሆነልኝ ትንሽዬ ጨው ከዚህ ተሰጥቶኝ ሄድኩኝ ለአንድ አመት ሙሉ እግሬን በጣም ይቆረጥመኝ ነበር 2 ሰዓት ነው የሚነሳብኝ ማታ ማታ እንቅልፍ መተኛት አልችልም አልጋ ላይ ወጣው ማለት እግሬን በጣም ነው የሚያመኝ ትንሽዬ ጨው እግዚአብሔር ሴት ነብይ ሰጠችኝ ታሪክን ተሰራልኝ መድኃኒዓለም እግሬን ፈውስ አድርጎልኛል እዚህ ሀገር ከመጣው በኋላ እምብርቴን ያመኝ ነበር ከዛ ሆስፒታል ሁሉ ሄጃለሁ ጀነራል ሆስፒታል ሄጃለሁ እና ሽሮፕና የሰጠኝ እንት ነበር ኪኒኒ ነበር ከዛ ያንን ሽሮፕና ኪኒኒ ስጠቀም ምንም ነገር አላረገልኝም ከዛ ትዝ ሲለኝ ከዚህ የተጸለየበት ዘይትና ጨው አለ ዋናው ኪኒኒ ሆኔ ጋር ያለ ምን ሆስፒታል አስገደኝ ተሳስቻለሁ ብዬ ያንን ሽሮፕና ኪኒኒው
ቆሻሻው ስከተትኩት ተተትኩትና ያንን ጨው በዘይት ያደረኩ ስቀባው የሆነ ውሃ ነገር ነበር የሚወጣኝ ከምብርቴ ውስጥ ማለት ነው። ከዛ እንዲስ ሲደረግ ይጣበቃል። ከዛ ያንን ስቀባው ተወኝ። አሁን እኔ ሐኪም ቤት ይጂ ብትሉኝ አልሄድም። ሐኪም ቤት አላቅም። ራሴን ሲያመኝ እሱን ቀባ ያረው። አይ ፕሮፌሰር ዛሬ ጨው ሰጣሉ። የትኛውም ቤታችሁ ይሁን ውጭ ይሁን ይሄንን ጨው ይዞ የሄደ ሰው በጠቅላላ እግዚአብሔር አምላክ መራራ ነገር ከቤቱ ያወጣል። ስራ ላይ ያለ፣ ንግድ ላይ ያለ፣ ቤት ላይ ያለ፣ ጤና ላይ ያለ መራራ ነገር ሁሉ ተጠርጎ ይሄዳል። እሁድ መጋቢት 5 ከማለዳ እስከ 7 ሰዓት ተኩል እንዲሁም ማክሰኞ መጋቢት 7 ሙሉ ቀን በጨው የሚጸለይበት እግዚአብሔር አምላክ በባሪያው አልፎ ድንቅና ታምራትን የሚያደርግበት ልዩ ጊዜ። በማንኛውም ነገር መራራነት ያለባችሁ ሁሉ መራራነትን እግዚአብሔር አምላክ የሚያጣፍጥበት ድንቅ ጊዜ ነው። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።